ሉላኩ በጣም ረዝማ ቢኖ ደላይ ማይ ሉላይ ሰላም ነሽ? እየከፈለሽ ነው? ብንኔ ደስ ይለኛል ዚውታ ዛሬ ደግሞ የተከፈለ ይሆነ? የሆነ ቦታ ተይድና ተከፍላለች። እንግዲህ ብዙ ሰዎች ይወደዱስ ነው ምክንያቱም ሲከፈልልህ ደስ ይላል በተለይ በዚህ ሰዓት። ስለዚህ ተከፍሏል ከሉላ ጋር ይከተላል ወደ ፕሮግራሙ እንጂ አብራችሁን ቆዩ። በቅዳሜን ከሰዓታችን ተከፍሏል ምንልበት ሰዓት ላይ ነው ምንገኘው። ባሳለፍነው ሳምንት የተለያዩ ቦታዎች እየተገኘን እየከፈልን የሰዎችን ስሜት እየተረዳን ቆንጆ ጊዜ አሳልፈን ነበር። ዛሬ ደግሞ ራሴን ቀይሬ እንግዲህ በምን መልኩ እንደመቀየር አብረን ምን አየው ነው የሚሆነው። ቀይሬ የሆነ ቦታ እንሄዳለን ተከተሉ። ራሴን ቀይሬ ወደ አንድ ቦታ መንሄድ ነው የሚሆነው። እዛ ስንሄድ ምን ይገጥመናል? እዛ ስደርስ ነው ምን አየው የሚሆነው? ተከታተሉ። ሽንትናስ ካሮት ማረቀንሽልኝ ያስኩት ብራይ በቃኝ ምናቱ ትንሽ አስቀንሽልኝምማ እሺ። ያኛስ ጥቅል ጎመን አንዷ አረባ ፀሐይ በጣም መጥተው እኮ ታዲያ ቀይ ሱሩም ፀሐይ መጥቶታ ስንት ስንት ነው እሱ? ኧረ ተይ ቀንሽ እባክሽ እናቴ። ቢቀንስ ደስ ይለኛል ግን አይቀንስም፣ ዋጋ ውድ ነው። እሺ ምን ያህል አለሽ ቀይ ሱሩን? እሱን ብዙ ነው የፈለኩ። ነጭ ሽንኩርት ስንት ገባ እናቴ? ነጭ ሽንኩርት ስንት ገባ? እሱ የተበተነውንም አትቀንሽልኝ፣ የተበተነውንም አትቀንሽልኝ። አይ ቆይ ይሄን ጨርስ አርግልኝ። እሺ እሱ አርግልኝ። አዎ አንድ 10 5 አርግልኝ። እሱ ዝንጅብሉ ስንት ነው ያለሽ? 10 ዝንጅብል። ምን ያህል አለሽ? እስቲ እሱን ለቅመም እፈልጋለሁ። ስንት ኪሎ ነው የሚሆን? 2 ኪሎ። ከዚህ ጋር ጨምሮ ነው ወይስ ለብቻው? ይሄን ብቻ ይሆናል። ይሄን ብቻ 2 ኪሎ ይሆናል። እንግዲህ አስቲ የኛውንም ጨምሪልኛ ታዲያ። አስወደዳችሁት እኮ ከገበያ ጋር እኩል ነው እንዴ እናንተ ዋጋ? ለእንደውም ገበያ ይሻላል ለእኛ ምንድን ከነጋዴዎች እኩል ነው ለእኛ። ከየት ነው የምትገዙ እናንተ? ከመርካቶ እኮ ከመርካቱ። ታዲያ አይቀንስ? እኔ እኮ ይቀንሳል ብዬ ነው እዚህ መምጣቴ። እሺ ካሮትስ ደህና የለሽ?
ካሮት ሌላ ማለት እስቲ አሳይ ሌላ ደና አሁን እኔ ማህበርም እኮ ስላለኝ ነው እዚህ ድረስ የመጣ እንደው ትመርጫለሽ እሱን ትመርጫለሽ ስንት ናቸው እነዚህ ተመደቡ ተመደፋቸው 10 10 ነው ጨምሪባቸው እና አስር ላይ እሱንም አንድ ላይ ልሰዲያው እንግዲያውስ እኔ እኮ ከዚህ ከቀነሰ ብዬ ነው እዚህ ድረስ መምጣቴ በእግሬ ከዛ ከታች ለእናንተ ቢቀንሱ ጥሩ ነበር እዚህ እንዲቀንስ በጣም አሪፍ ነበር ግን ምን አይነት እንደምትሰሪ ራስ ይገርማል እስከዛ እሱን አርግልኝና መጣው እዚህ ሽንኩርት ደሞ እንዴት ዋልሽ እናት ደህና ዋልሽ ወጣ አያጀበ ሽንኩርቱ ስንት ስንት ነው እህ የትኛውን ትመርቂያለሽ የቱን ትመርቂያለሽ ታይ እሺ ሁሉንም የሚያርግልኝ በይ እሺ የመረክሽልኝ እሺ እሺ እናቴ እግዚአብሔር ይስጥሽ እሺ እኔ እናት እግዚአብሔር ይስጥሽ ያላሰብሽውን እንጀራ ይስጥሽ እኔ እናት ቀይስሩንም አዎ ቀይስሩንም በቃ ሁሉንም አርግልኝ አንዷን ለመርቂያት ወይ ድንቹ መርቂልኝ በቀይስሩ ድንቹ መርቂ ቃሪያውን ወስድሽ ነበር ግን የተበላሸ ነው ቃሪያው አዎ አይሆን አይደለ ቢፈጭ ምንም አይሆን ይሄ ጥሩ ነው የሚሆን ለዳጣ ይሆናል ስንት ነው እሺ የምታረጊልኝ ወይ ቀንሻታ ይሄንን ቺን ግን ምንም አትሰራ እናቴ አርግልኝ እሺ ሽንኩርቱን ሁሉንም ቲማቲሙንም ቀይስሩንም እሺ ከዛ ምን አርግልኝ መሰለሽ በቃ ከወሰርኩኝ እነሱንም አርግልኝ ጨምራቸው እንዳለ አዎ ለምን እኔ ልግዛ መሽቶባታል እኔ ልግ ልወስደው እኮ ነው ብዙ እንደወስደው ነው እኔ ፌስታ ላይ ስንዳይመጥስብኝማ በማዳበሪያ ልወስድ ነው ተሸክሚ አንቺ ተሸክሚልኝ እዚህ ጋ ነው የምሸከም አንቺ አትሸከሚልኝም አታግዥኝም በቃ ታግዥኛለሽ አንድ ላይ ማዳበሪያሽን ግን ወስዳለሁ ይሄን ሁሉ ቃ ኮስተር ማዳበሪያ ወይ መልሼ ላምጣት አምኝኛለሽ አታምኝኝም እዚህ ቅርብ ነኝ ቅርብ ከሆነስ ታመጣሽልኝ አመጣልሻለሁ እመኝኝ ግድ የለም ይሄን ሁሉ ገዝቼ መቼስ እሺ ጨረሽ እናቴ እሺ በቃ አንድ ላይ አረግሽልኝ እሺ አንድ ላይ አረክሽልኝ እናቴ እሺ ሰብስቢልኝ በትልቅ ላስቲክ አርጊው እሺ አንድ ላይ እዚህ ውስጥ አንድ ላይ ትከቻለሽ በቃ ለየብቻ ሰሪውና አንድ ላይ ይገባል እንዳል ወስድብሽ እኮ ብዬ ነው ፌስታሉ ፍግረለ አለ ፍስታሉ ያለ እሺ እሺ እና እሺ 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 እሱንም ልሰድልሽ እንዳለ እሱንም ልሰደው ስንት ነው አትመድቢ ገምቹ አዎ ገምቹ ግድ የለም ገምቹ አመሰግናለሁ ግን እሺ እናቴ ስለተባበርሽ እመጣለሁ እሺ እዚህ እናንተ ጋር ነው የምመጣው አለቀ ዝንጅብሏን ማረክሽልኝ እናቴ ያንቺን አያሪ ታደርጊልኛለሽ ያንቺ እሷን አድርጊልኝ ቶሎ በይ እናቴ ወገቤ መቆም አቃተኝ እኮ ሩቅ ቦታ ነው አይ እዚህ ነው አስሸክም ይወስዳለሁ አይ ሰው አሸክማለሁ ችግር የለም አሉ አይደል እዚህ የሚሸከሙ ልጆች ማን ነው ስምሽ እቴነሽ ብዬ ነው የምመጣው ሌላ ቀን ስመጣ እቴነሽ ልጆቹ የት ሄዱ ስንት ልጆች አሉ እርጉዝ ነሽ ስንት ወር
አረባክሽ አትመሲም እኮ ጎበዝ እርግዞ ነሽ ነው መስሪው ይሄንን ማን ይዞልሽ ሚመጣው እኔ ምን መሸከው ራስሽ እና ለወገብሽ ምንም ችግር የለም አው ምን ለርግሽ የለም የሚያግዝ ሰው የለም ለት ልጆች አለ አንድ ነው ወንድ አንድ ሴት አሉ ስንት አመታቸው ነው አንዱ ትልቅ ነው አንዱ ትንሽ ነው ገና 4 አመት አልሞላ ሶስተኛ ገና ፋዘር ከመጣ ሶስተኛ ልትወጂ ነው አሁን እና አንቺ ስትተኝ ማን ነው የሚሰራው አልሞላ አንድ ከግማሽ እሺ አርግዥ በርቺልኝ እሺ እናቴ ጠንካራ ነሽ ጎበዝ ነሽ ይሄው እኔ ወገቤን ላለሁኝ እቺ ሰራው ብዬ እሺ እሺ እኔ እናት ለለቀሉን ዳምባይነት ሆናለች መጣለሁ መጣለሁ እሺ ማን ነው ያንቺ ስም የኔ መቅደስ እሺ መቅደስ ስመጣ እንዳትረሱኝ እሺ ሌላ ቀን እሺ ጨረሳችሁ እሺ አረሳለሁ ወይ ልልኝ እሺ የትኛው ቆይ ይሄን ለብቻ አዛው አዛው ይሄኛውን እሱ ጋር አርግልኝ እስካሁን ድረስ እኔን አላወቃችሁኝም አይደለ ከኢቢኤስ ቴሌቪዥን ኢየሱስን በእናትህ ይሄ ልጅ እዛ ጋር ካሜራ ነበር አንድ ካሜራ ተከፍሏል እሺ በቃ ሰሩት ፌካል ባለኝም ብራዝ ደሞ ፍፋታ ያው የሆነ አይ በቃ ይሄኛው ለእናንተ እሺ ቤት ሂደሽ ሂጂ ካፍያ ከፍላለሁ እሺ እንን ብሩ ለልጆች ይስሪላቸው ቤት ያንቺንም እንደዛ እሺ በቅዳሜን ከሰዓታችን እንግዲህ ስትመለከቱት እንደነበረው ያው ደስ የሚል ቆንጆ ጊዜ ነበር ያሳለፍነው ትንሽ አስቸጋሪ ነበር ያው የሰው ስሜት እንዳያችሁት ነበር አሁን ደግሞ ከዛ ተመልሰን ሜካፕ መልቀቅ አለበት የሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ እኔ እዚህ ሜካፕን አስለቅቃለሁ ሌሎች የቅዳሜን ከሰዓት ፕሮግራሞቻችን ይቀጥላሉ መልካም ቆይታ EBS HD, EBS Cinema, EBS Musica, የEBS 3 ቻናሎች ናቸው። እነዚህን ቻናሎቻችን በአዲስ አማራጭ በሮኮ TV ይመልከቱ፣ ይደሰቱ፣ Subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በEBS Musica ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በEBS HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት EBS ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኮ TV መከታተል ይችላሉ። ሮኮ TV በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በEBS 3ቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈልጎ ድረገጻችንን www.ebstv.tv ይጎብኙ። EBS